ቀይ ባህርና አባይ ኢትዮጵያን የሚበይኑ ከኢትዮጵያ የተቆራኙ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ኤርትራ ጦርነት ከተጀመረ በኋላ እና ትንሽ ከቆየን በኋላ ግን ቀይ ባህር ለኢኮኖሚያው እድገታችንም ኪ ተራለው ለሀገራችን ደህንነት ማስጠበቂያም በጣም ትልቅ ተጽዕኖ አለው። ኦፊሻሊ የሚታወቅ በጦርነቱ አሰብን መያዛለብን የሚል አቋም ነበር በፎርማል መድረክ ያነሳሁት። ጠቅላይ ሚኒስትር አብይ አህመድ ስለ ባህር በር የሰጡት ማብራሪያ በመንግስታዊ የዘገባ ተቋማት በኩል በተመሳሳይ ሰዓት እንዲተላለፍ ተደርጓል። እርሳቸው ይህ አጀንዳ ከመንግስታቸውም አልፎ የህዝቡ ጉዳይ እንዲሆን ይፈልጉ ይመስላል። ከጠብታ ውሃ እስከ ባህር ውሃ በሚል የተሰጠ ማብራሪያቸው በማናቸው መልኩ የቀይ ባህርን በር መውጫ ማግኘት አለብን የሚል ጠቅለል ያለ ጭብጥ ያለው ነው። ጠቅላይ ሚኒስትሩ ቁጭ ብለው አስበውና አሰላስለው ተዘጋጅተው የሰጡበት ማብራሪያ ነው የተባለ ይገኛል። እርሳቸው ኢትዮጵያ በምን መልኩ የባህር በር መውጫ ታገኛለች የሚለውን አስመልክቶ በርካታ ጉዳዮችን ያጣቅሱ እንጂ ማብራሪያው በውስጥ በውድም በግድም አይነት ይዘት እንዳለው ተንታኞች ሐሳብ እየሰጡበት ነው። የባህር በር ማግኘት ካልቻልን የጊዜ ጉዳይ እንጂ ያጣላናል የሚል ይዘት ያለው ንግግር ከጠቅላይ ወገን የተደመጠ ሆኗል። ይህንኑ ሐሳብ ያነሱት እርሳቸው ፍትሐዊ ባሉት የውሃ ክፍፍል አያይዘው ነው። ማጣቀሻ አድርገው ያነሳሱት ደግሞ የአባይንና ሌሎች የኢትዮጵያ ወንዞችን ፍሰት ነው። አባይ ወደ ግብጽና ሱዳን፣ ዋቢ ሸበሌና ገናሌ ወደ ሶማሊያ፣ ጊቤ ወንዝም ከኢትዮጵያ እየተነሳ ይፈሳል ያሉት ጠቅላይ ሚኒስትሩ እኛ ይህንን ያህል ውሃ ለጎረቤቶቻችን እየሰጠን እኛ ግን ከጎረቤቶቻችን አንድ ሊትር ውሃ እያገኘን አይደለም ብለዋል። በዚህም ጠቅላይ ሚኒስትሩ እኛ ውሃ ከሰጠን በምላሹ ከጎረቤቶቻችን የባህር በር መውጫ ማግኘት አለብን የሚል የመስጠትና የመቀበል ማብራሪያ ሰጥተውበታል። አንዳንዶች የቀይ ባህርን ጉዳይ ባናነሳ ይሻላል፣ ከኤርትራና ጅቡቲ ጋር ያጣላናል፣ ቢቀርብንስ የሚል ስጋት አላቸው ያሉት ጠቅላይ ሚኒስትሩ ነገሩን ከኢትዮጵያ ሕዝብ ቁጥር እየጨመረ መሄድና ሊያስከትል ከሚችለው አደጋ አንጻር አያይዘው ሐሳብ ሲሰጡበት ታይተዋል። የኢትዮጵያ ሕዝብ 50 ሚሊዮን ነበርክ፣ ቀጣይ በ2030 ደግሞ 150 ሚሊዮን ልትሆን ነው። ባጭሩ 150 ሚሊዮን ሕዝብ የጂኦግራፊ እስረኛ ሆኖ መኖር አይችልም፣ ድህነቱም ስላለ ቆይቶ ይፈነዳል ብለዋል። ይህ እንዳይሆን ደግሞ መነጋገርና መልክ ማበጀት ያስፈልጋል ሲሉ በሌላኛው ማዕዘን ደግሞ ሐሳቤን ያስረዳልኛል ያሉትን ነጥብ አንስተዋል። በቀይ ባህር ጉዳይ፣ በወደብ ጉዳይና በባህር በር ጉዳይ ከዚህ ቀደም በነበሩት ዓመታት በርካታ ሐሳቦች ቀርበው ብዙ ተብሎባቸዋል። ጥያቄው መነሳት የጀመረው ያን ጊዜ ኢትዮጵያ ከኤርትራ ጋር በነበረችበት ወቅት በኤርትራ በረሃዎች የተገንጣይነት ትጥቅ ትግል ሲካሄድ ነው። ያን ጊዜ ኤርትራ ከኢትዮጵያ ከተገነጠለች ኢትዮጵያ ከባህር በር ውጪ ትሆናለች የሚል ክርክር ሲነሳ ቆይቷል። በወቅቱ በነበረው የደርግ መንግሥት የኤርትራ ጦርነት እንዲያበቃ ድርድር ይካሄድ፣ የኢትዮጵያ ወደብ ባለቤትነትም ተጠብቆ ኤርትራውያን ሕዝበ ውሳኔ ያድርጉ የሚሉ ሐሳቦች ሲቀርቡ ቆይተዋል። ሆኖም በደርግ በኩል የነበረው አቋም ኤርትራ ወይም ሞት የሚል ነበረም። በጊዜው እናደራድር ይሉ በነበሩ አካላት ይኸው ጥያቄ ሲቀርብ የደርግ መንግሥት ወታደራዊ አቋም ጠንካራ ስለነበር የኤርትራ ኃይላት ለነጻነት ከነበራቸው ጽኑ ፍላጎት አንጻር ቢያንስ በአሰብ ሊደራደሩ ይችላሉ የሚሉ ግምቶች ነበሩ። ሆኖም የደርግ ግትር አቋም የቀይ ባህር ጉዳይ በጦርነት አሸናፊና ተሸናፊነት እንዲያከተም አድርጎታል። ይህኛው ምዕራፍ አንድ ተብሎ የሚጠቀሰው የኢትዮጵያ ዕድል ነው፣ ያመለጠ ዕድል ተብሎ ሊወሰድ የሚችል ነው። ሁለተኛው ምዕራፍ ደርግ ወድቆ ኢህአዴግ ሥልጣን የያዘበትና ኤርትራ የራሷን ሕዝበ ውሳኔ አካሂዳ አገር ለመሆን እየተሰናዳችበት የነበረው የዛሬ 30 ዓመቱ ታሪክ ነው። አንድ ሕዝብም ሆነ ግዛት በዓለም አቀፍ ሕግጋት መሠረት እንዴት አገር መሆን እንደሚችል የተቀመጡ መርሆች አሉ። አንድ ግዛት ከአንድ አገር ተገንጥሎ ሀገር ለመሆን ተዋግቶ ማቸነፍ ብቻ በራሱ በቂ አይደለም። ዋናው ሀገር ፈቅዶ ያ ግዛት የራሱን ነጻ ሪፍረንደም ወይንም ሕዝበ ውሳኔ ማካሄድ አለበት። ዋናው ሀገር ካልፈቀደ ግን የሚቻል አይደለም። ለዚህም ነው ሶማሊያ ባለመፍቀዷ ፑንትላንድና ሶማሊላንድ፣ እነዚህ ሁለት ግዛቶች ከሶማሊያ የተገነጠልን ሀገር ነን ቢሉም ዓለም አቀፋዊ ዕውቅና ግን እስካሁን አላገኙም። በተመሳሳይ መልኩ ኤርትራ የችግር እንዳይገጥማት በጊዜ የነበረው በአቶ መለስ ሲመራም የቆየው የኢህአዴግ መንግሥት ሁሉንም ነገር አመቻችቶና በመጨረሻም ለኤርትራ ሀገራዊ ዕውቅና በመስጠቱ ኤርትራ ከግዛትነት ወደ ሉዓላዊ ሀገርነት ማደግ ችላለች።
እንግዲህ የቀይ ባህር የባህር መውጫና ወደብ የሚለው ታሪክ እዚህ ጋር ነበር የተጠናቀቀው። በወቅቱ የአሜሪካ ተወካዮች አዲስ አበባ አስመራም እየተመላለሱ ኢትዮጵያን ሙሉ በሙሉ ከቀይ ባህር ውጭ ማድረጉ በጊዜ ሂደት አደጋ ስላለው ኤርትራ በህዝብ ወሳኔ ሉዓላዊ ሀገር ሆና ባለም አቀፍ ፊት ከመውጣቷ በፊት ተነጋገሩ በማለት ለአቶ መለስ ሐሳብ እስከ ማቅረብ ደርሰው እንደነበር በታሪክ ሰፍሮ ይገኛል። በጊዜው አቶ መለስ የተሰጠው ምላሽ ይህ የኛና የኤርትራ የውስጥ ጉዳይ ነው ለኛው ተውት የሚል ነበርም። በጊዜው ያቶ መለስን ሐሳብ አጥብቀው ሲሞግቱ የነበሩ አንዳንድ ምሁራን ኤርትራ መገንጠል ትችላለች፣ የኤርትራ መገንጠል ግን የኢትዮጵያን ዘላቂ የትውልድ ጥቅም በሚጎዳ መንገድ መሆን የለበትም፣ ከህዝብ ወሳኔው በፊት ከኤርትራ ጋር ቅድመ ድርድር ያስፈልጋል የሚል ሐሳብ አቅርበው ነበርም። አቶ መለስ በጊዜው ይህ አይነቱ ሐሳብ የግዛት ወዳዶች፣ የተስፋፊዎች፣ የነፍጠኞችና ጊዜ ያለፈባቸው ሰዎች ሐሳብ ነው በማለት እንዳጣጣሉት ነው የሚነገረው። ከዚያም በኋላ አቶ መለስ ወደብ የሚገዛ ሸቀጥ ነው በማለት ደጋግመው ሲናገሩ ታይተዋል። ይህንኑ ማብራሪያ መንግስታዊው ዘመን መጽሔት በቅጽ 1 ቁጥር 6 1994 ዓ.ም ምረት በእትሙ ይዞት ወጥቶ ነበርም። በጊዜው አቶ መለስ በሰጡት ማብራሪያ ወደብ የሚያገለግለው እቃን ወይንም ሸቀጥ ወደ ሀገር ቤት ለማስገባትና ለማስወጣት ነው። ይህ ማለት ወደብ ራሱ አገልግሎት ሰጪ ሸቀጥ ነው ማለት ነው። በመሆኑም አሁን የኛ ችግር ሸቀጥ የሆነው ወደብ ሳይሆን እኛ ራሳችን የምናስገባውና የምናስወጣው ሸቀጥ አለን ወይ የሚለው ጉዳይ ነው ሲሉ ተከራክረዋል። በወቅቱ በሰጡት ማብራሪያም የወደብ አገልግሎት እንደማንኛውም የኢኮኖሚ አገልግሎት በገበያ የሚሸጥና የሚገዛ አገልግሎት ነው። ለምሳሌ ነዳጅ እየተጠቀምን ነው። ሆኖም እኛ ነዳጅ የለንም። ዶላሩ ካለ ግን ነዳጅ ገዝተን እንጠቀማለን። ከሌለን ደግሞ የለንም ማለት ነው። ነዳጅን ለማግኘት የግድ እንደ ሌሎች ሀገራት የነዳጅ ማውጫ ጉድጓድ ባለቤት መሆን አለብን ብለን እየቆዘምን አይደለም። ወደብም ቢሆን እንደዛው ነው ሲሉ ነበር ነገሩን ከባህር በርነት ወደ ወደብነት ጠበብ አድርገው እየተመለከቱት። ከዚያም ደግሞ ወደብም ቢሆን ከአገልግሎት ሰጪነትና ተራ ሸቀጥነት ጋር አያይዘው ሲገልጹት ታይተዋል። ጥያቄው እነዚህን አገልግሎቶች የምናገኝበትን የውጭ ምንዛሪ ወይንም ዶላር እንዴት እናገኝ የሚለው ነው ሲሉም በጊዜው አቶ መለስ ዜናዊ ወደብ ከአገልግሎት ያለፈ ጠቀሜታ የለውም፣ አትጨነቁ፣ ይልቁንስ ስለ ኪሳቸው ተጨነቁ የሚል ይዘት ያለው ማብራሪያ ነበር ያሰሙት። በእርግጥ በበርካታ ተንታኞች በጊዜው የወደብ ባለቤት መሆን ያስፈልጋል ወይንስ አያስፈልግም የሚለው ጉዳይ እንደተጠበቀ ሆኖ የአቶ መለስን የጊዜውን ትንታኔ በተመለከተ ግን ቁንጽልና ጥልቀት የሌለው ግልብ ትንታኔ ነው በማለት የሚተቹት አሉ። ትችቱም የመነጨው የባህር በርና ወደብ ይለያያል። ወደብ የሰፊው የባህር በር አካል የሆነች አንዲት ነጥብ የምታክል የመርከብ መጫኛና ማውረጃ ግዛት ልትሆን ትችላለች። የባህር በር ግን ከአንድ ሀገር ደህንነት ጋር የሚያያዝ ሐሳቡም ሰፋ ያለ የአንድ ሀገር ባህር ኃይል የሚንቀሳቀስበት የአንድ ሀገር የተወሰነ የሉዓላዊነት ግዛት ክፍል የሆነና ከወደብም ያለፈ ሰፊ ጂኦፖለቲካዊ አንድምታ ያለው ተደርጎ ነው የሚተነተነው። ከዚያም በኋላ የኢትዮ ኤርትራን ጦርነት ተከትሎ ከአቶ መለስ ዜናዊ ትእዛዞች በጊዜው ጦሩን ሲመሩ የነበሩት እነ ጀነራል ጻድቃን ገብረትንሳይ አሰብን ለመያዝ አስበው ነበር ተብሏል። ሆኖም አቶ መለስ ባለመፍቀዳቸው ጉዳዩ የፖለቲካ ልዩነት ሆኖ በዚያው እንደቀረ ነው የሚነገረው። የኤርትራ ጦርነት ከተጀመረ በኋላ እና ትንሽ ከቆየን በኋላ ግን ቀይ ባህር ለኢኮኖሚያዊ እድገታችንም ኪ ተራለው ለሀገራችን ደህንነት ማስጠበቂያም በጣም ትልቅ ተጽዕኖ አለው። ኦፊሻል የሚታወቅ በጦርነቱ አሰብን መያዝ አለብን የሚል አቋም ነበረ። በፎርማል መድረክ ያነሳሁት ነው። ከዓመታት በኋላ የአሁኑ ጠቅላይ ሚኒስትር አብይ አህመድ የባህር በር መውጫ ያስፈልገናል፣ አለበለዚያ የጊዜ ጉዳይ እንጂ ችግር ይፈጠራል ሲሉ ከቀደሙት የኢህአዴግ መሪዎች ለየት ያለ ሐሳብ ይዘው ብቅ ብለዋል። ጉዳዩ በብዙ እያነጋገረ ነው። አጀንዳው መነሳት ካለበት አሁን ማንሳቱ ለምን አስፈለገ? ስንት የውስጥ ጉዳይ ያለ እርሱ ላይ መነጋገር ሲገባን አሁን በማይሆን አጀንዳ ለምን እንነታረካለን ሲሉ ሐሳብ የሚሰጡ ቁጥራቸው ቀላል አይደለም። ከዚህ ባለፈ እንደዚህ አይነት አንገብጋቢ ጉዳይ በአደባባይ ባይነሳ ኢትዮጵያን እንደ ሀገር ከጎረቤት ሀገራት ጋር ጥርጣሬ ውስጥ ሊከታት የሚችል በመሆኑ ጉዳዩ በጥንቃቄ መታየት እንዳለበት አስተያየት እየተሰጠበት ነው። ጠቅላይ ሚኒስትሩ ግን ምነው ዝምታው? አትፈሩ፣ መነጋገር አለብን፣ በደንብ አፍረጥርጠን እንመልከተው እያሉ ነው። እርሳቸው በሚገባ ተዘጋጅተው አስበውበትና አሰላስለው በጥናት ደረጃ ሐሳቤን ያስረዳልኛል ያሉትን መረጃ ሰንደው በዚሁ ንግግራቸው ላይ ታይተዋል። አባይን ከቀይ ባህር ጋር አስተሳስረው ሁለቱንም በጂኦፖለቲካም ሆነ በቀጥታ የሀብት ጠቀሜታ ለኢትዮጵያ ሊሰጡ የሚችሉትን ግልጋሎት ለማስረዳት ከፍተኛ ጥረት ሲያደርጉ ታይተዋል።
በምንም ይሁን በምንም ያንገት ማስወጫ የባህር በር ማግኘት አለብን ብለዋል። በግዥም ይሁን በሊዝ ብቻ ማግኘት አለብን ሲሉ ጠቅላይ ሚኒስትሩ ሲናገሩ ተሰምተዋል። ኢትዮጵያ በዘመነ ኢህአዴግ ወቅት የበርበራ ወደብን 19% በሊዝ ወስዳ ከዚያ በኋላ ግን እርሳቸው ወደ ስልጣን ከመጡ በኋላ ኢትዮጵያ ግዴታዋን አልተወጣችም በሚል የነኑ ድርሻዋን የተነጠቀችበት ሁኔታ እንዳለ ነው የሚነገረው። በዚህ ጉዳይ ዙሪያ ግን እስካሁን ከመንግስቱ ግን እንዲህም ነው እንዲያም ነው አልተባለም። ዞሮ ዞሮ ጉዳዩ የጥቅም እንጂ የሉዓላዊነት ጉዳይ እንዳይደለ ይታሰባል። አባይ ሲባል ውሃ ነው። ያው ዞሮ ዞሮ ጥቅም ማለት ነው። ቀይ ባህር ሲባል ደግሞ ጥቅም ብቻ ሳይሆን ሉዓላዊነትን ጭምር የሚያካትት ነው። ሁሉም የቀይ ባህር ዳርቻዎች ባለቤቶች አሏቸው። ኤርትራ፣ ጅቡቲ፣ የመን፣ ሳዑዲ አረቢያ፣ ግብጽ፣ ሱዳን የቀይ ባህርን የሚጋሩ ሀገራት ብቻ ሳይሆኑ ከዓለም አቀፉ የቀይ ባህር ክፍል ውስጥ በዓለም አቀፍ የባህር በር ህግጋት መሰረት የተወሰነውን ድርሻ የያዙ ናቸው። ከዚያ ውጭ ያለው የቀይ ባህር ክፍል ደግሞ በዓለም አቀፍ የወል ሀብትነት የተመዘገበ ነው። ይህ በመሆኑም የኢትዮጵያ መንግስት የቀይ ባህር መውጫ ይኑረኝ ሲል በግልጽ ቋንቋ ከየሀገራቱ ዓለም አቀፋዊ እውቅና ካለው የባህር በር ድርሻ የሚገባኝን ልካፈል እያለ ነው ማለት ነው። ይህ ብቻም አይደለም፣ የባህር በሩ ተአምራዊ በሆነ መንገድ ተገኘ ቢባል እንኳን ኢትዮጵያ አሁን ባለው ሁናቴ የባህር ባለቤት ለመሆን የግድ የአንድን ሀገር የተወሰነ የየብስ ክፍል የራሷ ማድረግ ይኖርባታል። ኢትዮጵያ ለቀይ ባህር የቀረበችው በኤርትራ አቅጣጫ ያውም በቡሬ አፋር መስመር ነው። ይህንኑ ጉዳይ ጠቅላይ ሚኒስትር አብይ አህመድ ከአፋር ህዝብ አሰፋፈር ጋር አያይዘው ሲገልጹት ተሰምተዋል። ኢትዮጵያ በአንድ የሆነ ተአምር የቀይ ባህር ባለቤትነት ድርሻን አገኘች ቢባል ወደ ቀይ ባህር ለመቅረብ ቢያንስ ከ70 እስከ 100 ኪሎ ሜትር የሚደርስ የኤርትራን ግዛት ማቋረጥ ግድ ይላታል። አንገብጋቢው ጥያቄ የሚነሳው እዚህ ጋር ነው። ጠቅላይ ሚኒስትር አብይ አህመድ የጊዜ ጉዳይ እንጂ መፈታቱ አይቀርም እንዳሉት በእርግጥ በጠብ ሊሆን ነው ማለት ነው የሚለው ጉዳይ እንዲሁ ጥያቄ ሆኖ እየተነሳ ነው። ጠቅላይ ሚኒስትሩ መፍትሄ አለኝ በማለት አማራጭ ያሏቸውን ሐሳቦች አቅርበዋል። አንደኛው ኤርትራና ኢትዮጵያ በፌዴሬሽን ወይንም በኮንፌዴሬሽን እንዲዋሃዱ ማድረግ ነው። ሌላኛው ደግሞ መሬትን በባህር በር መለዋወጥ ነው። ይህ ማለት በአጭሩ ከኢትዮጵያ ግዛት የተወሰነ መሬት ተቆርሶ ለኤርትራ ወይንም ለሌላ ባለወደብ ጎረቤት ሀገር ይሰጣል ማለት ነው። ኤርትራ ወይንም ሌላኛው ሀገር ለኢትዮጵያ በልዋጭ ወደቡን ይሰጣል እንደማለት ነው። ጠቅላይ ሚኒስትሩ በዋነኝነት ቀይ ባህርን አጀንዳችን እናድርገው፣ እንወያይበት፣ አሁን ላይቻል ይችላል፣ አሁን አይቻልም ማለት ግን ነገ አይቻልም ማለት አይደለም ሲሉ ሐሳባቸውን ደምድመዋል።